ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች እንደምናላችሁ። እንኳን ወደ ሜላት የጠቃሚ መረጃዎች ቻናል በሰላም መጣችሁ። ዛሬ የምናወራው ስለ ጉልበትና ስለ ኤልቦ ክርን ማለት ነው፣ ስለ እሱ ጥቁረት ነው የምናወራው እና በምን ምክንያት ሊጠቁር ይችላል፣ ምንስ ተጠቅመን ያንን ጥቁረት ማሻሻል እንችላለን የሚለውን አብረን እናያለን እና ከኔ ጋር ቆዩ። እሺ ተመልካቾቼ፣ ስለ ጉልበትና ክርን ጥቁረት እንግዲህ በምናወራ ሰዓት ከዛ በተጨማሪ ደግሞ በሌላ የሰውነታችን ክፍል ላይ ለምሳሌ በብብታችን ስር ያለ ጥቁረትን አንድ ላይ ከዚህ ጋር አብረን ልናወራ አንችልም። ምክንያቱም በተወሰነ መጠንም ቢሆን ምክንያታቸው የተለያየ ስለሆነ የሁለቱ የመጥቆር ምክንያት ማለት ነው፣ መፍትያቸውም ደግሞ የተለያየ ስለሆነ በአንድ ቪዲዮ ላይ ስለ ሶስቱ ነገሮች ላወራ አልችልም። በሌላ ቪዲዮ ስለ ብብት ጥቁረት ምክንያቱን እና መፍትሄዎቹን አወራለሁኝ። የክርንና ጉልበትን ጥቁረት በምንመለከት ሰዓት እንግዲህ ብዙን ጊዜ የሚከሰተው ምናልባትም በመንበርከክ በስፖርት ምክንያት ሊሆን ይችላል፣ ለጸሎት ሊሆን ይችላል፣ ወይም ደግሞ ዮጋ ልንሰራም እንችላለን፣ ወይ ተንበርክከን የምንሰራው ስራ ካለ ለምሳሌ የሆነ ነገር ማጠብ መወልወል ሊሆን ይችላል። በተደጋጋሚ ያንን ስናደርግ እንግዲህ በሚፈጠረው የቆዳ እና ከስር ከመሬቱ ጋር ወይም ከሌላ ሰርፌስ ጋር ከምንጣፍም ጋር ሊሆን ይችላል ያለው ፍሪክሽን መፋጨት ቆዳችን እንዲጠቁርና በጣም እንዲደድር እንዲጠነክር ያደርገዋል እና ያ የተደራረበ እና የጠነከረ የደደረ ቆዳ በጣም እየጠቆረ ይሄዳል እና የዚህ ጥቁረት ምክንያት እንግዲህ በሜላኒን ወይም ደግሞ ከቆዳችን ስር የቆዳችን ከለር በሚያመነጨው ምንድነው ሴል ምክንያት የመጣ ሳይሆን ሲምፕሊ በፍሪክሽን በመፋጨት ብቻ ነው የመጣው። ስለዚህ ከሌሎቹ የጥቁረት አይነቶች ለምሳሌ ከማዲያት ከፀሐይ መጋለጥ ጋር አንዳንድ ፕሮዳክቶችን ተጠቅመን በዛ ፕሮዳክት ኢሪቴትድ ሆነን የሚጠቁረው አይነት ጥቁረት አይደለም ይሄ የምናወራው ጥቁረት እና በእርግጥ የዚህ የሰውነት ክፍሎች የጉልበትና የክርን ጥቁረት ያልኳችሁ በሌላ ምክንያትም ሊከሰት ይችላል። ብዙ የተለያዩ የቆዳ ኮንዲሽኖች አሉ፣ የተወሰነ የቆዳ የሰውነታችን ክፍል እንዲጠቁር የሚያደርጉ ለምሳሌ በስኳር በሽተኞች ላይ ብናይ ኢንሱሊን ሬዚስተንስ የሚባል ነገር አለ። በዛ ምክንያት የተለያየ የሰውነት ክፍል ሊጠቁር ይችላል። ይሄ ግን ከዚህ ጋር በፍጹም የሚገናኝ አይደለም። ሲምፕሊ በመንበርከክ ወይንም ደግሞ ኦፊስ ውስጥ የምንሰራ ከሆነ ጠረጴዛ ብዙ ከመደገፍም ክርናችን ከጠረጴዛው ጋር ሲፋጭ በሚፈጥረው ፍሪክሽን ስለሚመጣው ጥቁረት ብቻ ነው የምናወራው እና ከዚህ የተለየ የቆዳ ኮንዲሽን ካለብን እንግዲህ ሄደን የቆዳ ሐኪምን ደርማቶሎጂስት ነው ማየት ያለብን። ስለዚህ የዚህ የቆዳ ጥቁረት ችግሮች መፍትሄ ደግሞ በምንመለከት ሰዓት በአንታይ ፒግመንቴሽን መድኃኒቶች ለምሳሌ እንደ ቫይታሚን ኤ ሬቲኖል ሊሆን ይችላል፣ ወይም ደግሞ እንደ ናይሲንማይድ እንደ ሊክሪሽ ሩት የምንለው ወይም ደግሞ አልፋ አርቢዩቲን ብዙን ጊዜ ለማዲያት ብለን የምንጠቀማቸው የአንታይ ፒግመንቴሽን አክቲቭ ኢንግሪዲየንቶች ለዚህ ለጉልበት እና ለክርን ሊረዱ አይችሉም። ምክንያቱም እነዚህ ፒግመንትን የሚያጠፉ አክቲቭ ኢንግሪዲየንቶች በቆዳችን ስር የሚመነጨው ከለር መጀመሪያ በታይሮዝኔት በሚባል ኤንዛይም ነው ወደ ሜላኒን የሚቀይረው። ስለዚህ ታይሮዝኔት ኢንሂቢተርስ ይባላሉ። ታይሮዝኔትን የሚያቆሙ ወደ ሜላኒን እንዳይቀየርና ፒግመንት እንዳይመነጭ የሚያደርጉ ናቸው እነዚህ አክቲቮች እንጂ በቆዳ መፋጨት በፍሪክሽን የመጣውን ለማስለቀቅ አይደለም ስራቸው። ስለዚህ እነዚህ የማዲያትና የተለያዩ የፊት ላይ ጥቁረት ሊሆን ይችላል ማስለቀቂያ አክቲቮችን በጉልበትና በክርን ላይ ብትጠቀሙት ብዙ የምታገኙት ለውጥ የለም ማለት ነው። ስለዚህ በጥናት የተረጋገጠው እንግዲህ ጉልበትና ክርን ላይ ያለ ጥቁረትን ለማጥፋት ሁለት አክቲቭ ኢንግሪዲየንቶች ናቸው። ይህም ላክቲክ አሲድ እንደዚሁም ደግሞ ዩሪያ ናቸው። ሁለቱ በጥናት ቼክ አድርገው ተረጋግጠዋል። ዩሪያ በሐኪም ትዕዛዝ ከሆነ በ40% ዩሪያ ያለበት ቅባት ሊታዘዝልን ይችላል፣ የቆዳ ሐኪም አይተን ማለት ነው። ነገር ግን የቆዳ ሐኪም ጋር ሄዶ መታየትም ካልፈለገን ዝም ብለን ከሱቅ የምንገዛው ብዙ የክሪም አይነቶች አሉ፣ በተለያዩ የብራንድ አይነቶች የተሰሩ ማለት ነው። ለምሳሌ በዩስሪን
ዩስሪን በጣም ብዙ ለሴንሲቲቭ ቆዳ የሚሆኑ ቅባቶችን በመስራት የሚታወቅ ነው። በተለይም ኤግዚማ እና ደረቅ ቆዳ ላለን ሰዎች ለዚህ በዩስሪን ብራንድ ይሄ ያልኳችሁ ዩሪያ እና በ30% እንደዚሁም ደግሞ አብሮት ላክቲክ አሲድ ተቀላቅሎ የተሰራ ሞይስቸራይዚንግ ክሪም አለ። ስለዚህ ይህንን ሞይስቸራይዚንግ ክሪም እንደ ማንኛውም ሞይስቸራይዚንግ ክሪም ልንጠቀምበት እንችላለን። ማታ ሻወር ከወሰድን በኋላ እዛ ጥቁር ቦታ ላይ ጉልበት የሚሆን ክርን እዛ ላይ መቀባት ይቻላል። ጠዋት ላይም ልንደግመው እንችላለን እና ይሄ ግን በአንድ ጊዜ ለውጥ ያመጣል ማለት ሳይሆን በጣም አከታትሎ በመጠቀም በረጅም ጊዜ የሚታይ ለውጥ ነው እንጂ በአንድ ጊዜ ለውጥን እንዳትጠብቁ። በውስጣቸው ዩሪያ የሚይዙ የሞይስቸራይዚንግ ክሪም እና ሎሽን አይነቶችን በሙሉ በዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ። ከዚህ በተጨማሪ ደግሞ ላክቲክ አሲድን መጠቀም ይቻላል የጉልበትና ክርንን ጥቁረት ለማጥፋት። ከአሁን በፊት እንደነገርኳችሁ ላክቲክ አሲድ የኤኤችኤ ፋሚሊ ነው፣ አልፋ ሃይድሮክሲ አሲድ ማለት ነው። አልፋ ሃይድሮክሲ አሲድ ለእኛ ስኪን ኦፍ ከለር ለምንባል ነጭ ላልሆነን አፍሪካውያን የሚመከር እንዳልሆነ ነግሬያቸዋለሁኝ። ከአልፋ ሃይድሮክሲ አሲድ ምናልባትም ፊታችን ላይ ልንጠቀበት የምንችለው ማንዴሊክ አሲድ ለፊት በጣም ጀንትል የሆነ እና ፊትን ኤክስፎሊየት የማድረግ አቅም ያለው ሲረም እንደሆነ ነግሬያችሁ ነበረ። ነገር ግን አሁን የላክቲክ አሲድም እንደዚሁ የአልፋ ሃይድሮክሲ አሲድ ቤተሰብ ሆኖ ግን ከግላይኮሊክ አሲድ መለስ ያለ ነው ላክቲክ አሲድ እና ላክቲክ አሲድ አሁንም ቢሆን በፊታችን ላይ መጠቀም አንችልም። ነገር ግን ይህ ጉልበትና ክርን ስለሆነ ከፊታችን ቆዳ ይልቅ እንግዲህ ጠንከር ያለ ስለሚሆን የጉልበትና ክርን ቆዳ በዛ ላይ ላክቲክ አሲዱን መጠቀም ይቻላል። ነገር ግን ለውጥ እንድናይበት ፐርሰንቱ ከፍ ያለ ነው መሆን ያለበት። ከ12% በላይ ጉልበትና ክርን ላይ መጠቀም ይቻላል እና ይህንን ላክቲክ አሲድ እንግዲህ በጉልበታችን እና በክርናችን ላይ በምንጠቀምበት ሰዓት ያው ኤክስፎሊቲንግ አሲድ ነው እና ያንን የተደራረበውን የጠቆረውን እና የሻከረውን ቆዳ ኤክስፖሌት አድርጎ ማንሳት ነው ስራው እና ከሌሎቹ ለፊታችን ከምንጠቀማቸው አሲዶች ይሄኛው ጠንከር ይላል። ፐርሰንቱም እንዳልኳችሁ ከፍ ያለ መሆን አለበት ለውጥ ለማየት። ስለዚህ አጠቃቀሙ ገላችሁን ከታጠባችሁ በኋላ በጣም ሴንሲቲቭ ቆዳ ነው ያለኝ የሚል ሰው ከስር ሎሽን ሊጠቀም ይችላል። ከሎሽኑ ሲደርቅ ምንም ሽታ የሌለው ቀለል ያለ ሞይስቸራይዚንግ ሎሽን ተቀብቶ ከዛ በላይ ላክቲክ አሲዱን የጠቆረው ፓርት ላይ ብቻ ጉልበታችን እና ክርናችን ከሆነ እዛ ላይ ብቻ ሊጠቀምበት ይቻላል። ልብ አድርጎ ይሄ ፊት ላይ መቀባት አይችልም፣ እዛ ላይ መቀባት ይቻላል። ከዛ ጠዋት ላይ ያ ፓርት የሚሸፈን ከሆነ ለምሳሌ ሱሪ ታይት እንደዚህ የምንለብስ ከሆነ ባንታጠበው ችግር የለም ጠዋት ላይ ምክንያቱም ተሸፍኖ ስለሚውል። ግን ላክቲክ አሲዱን ተቀብታችሁ ደግሞ ወደ ፀሐይ ስትወጡ አጭር ቀሚስ፣ ቁምጣ፣ እንደዚህ አጭር ሸርት የምታደርጉ ከሆነ ከፀሐይ ጋር ያለው ኢንተራክሽን ትክክል ስለማይመጣ ሰውነታችሁን የሚያሳይ ልብስ ከለበሳችሁ ላክቲክ አሲዱን ጠዋት መታጠብ ይኖርባችኋል ማለት ነው። አይ ሴንሲቲቭ አይደለም ቆዳ የሚል ሰው ደግሞ ገላውን ከታጠበ በኋላ ቀጥታ ሊቀባው ይችላል። ግን ያው ጠዋት እንዳልኳችሁ ፀሐይ የሚነካው ከሆነ ታጠቡት፣ የማይነካው ከሆነ ክንድ የሚሸፍን ሹራብ የሚሆን ሱሪያችሁን አድርጋችሁ መሄድ ትችላላችሁ። ስለዚህ በአንድ ጊዜ ለውጥ የምታዩበት ሳይሆን በሂደት የሚሄድ የሚገኝ ለውጥ ስለሆነ አከታትሎ በመጠቀም ጥሩ ለውጥ ማየት ይቻላል። ነገር ግን ላክቲክ አሲዱን እየጠቀማችሁ እያላችሁ የማቃጠልና የመቆጥቆጥ ኢሪቴት የማድረግ ነገር ከተሰማችሁ አቁሙትና ከሎሽን ቀጥሎ ተቀቡት፣ ቀጥታ ከነበረ የምትቀቡት ማለት ነው ከሻወር በኋላ እና ኢሪቴት እያደረገን እና እየቆጠቆጠን ዝም ብለን ችግር የለውም መድኃኒቱ እየሰራ ነው ብለን መቀጠል የለብንም። የሚቆጠቁጥ ነገር መቆም አለበት ወዲያውኑን እና እንደዚህ በማድረግ ለውጥ ልናይ እንችላለን። ከዚህ በተጨማሪ የሚቻል ከሆነ ያንን ልማዳችንን ማቆም ይኖርብናል ማለት ነው፣ እንዲጠቁር የሚያደርገውን ማለት ነው። በእርግጥ ለጉልበት ጥቁረት ተብሎ ጸሎት ተው አይባልም፣ የሚቀር ነገር አይደለም። ነገር ግን ሌሎች ልማዶቻችሁን ለምሳሌ ተንበርክካችሁ ሌላ የምትሰሩት ስራ ካለ ወይ ቁጭ ብላችሁ ለመስራት ሞክሩ፣ ወይንም ሌላ አማራጮችን ፈልጉ እና በጠረጴዛ ላይም እንዲህ ተደግፋችሁ የምትውሉ ካላችሁ ቢሮ ውስጥ የሆነ ሌላ መፍትሄ መፈለግ ይኖርባችኋል ማለት ነው። እንደዛ ላለመደገፍ ጠረጴዛ እና እንደዛ በማድረግ የጉልበትን እና የክርንን ጥቁረት የተሻለ ማድረግ ይቻላል ማለት ነው። ይህን ይመስላል የዛሬው ቪዲዮችን። በዚህ ቪዲዮ ላይ ጥያቄ ካላችሁ እንደተለመደው ጠይቁኝ። በተቻለኝ አቅም የሁላችሁንም ለመመለስ ሞክራለሁኝ።
ዛሬ ገና ቪዲዮን ያያችሁ ሰዎች ደግሞ በእንደዚህ አይነት ለሰዎች ይጠቅማሉ ብዬ በማስባቸው ርዕሶች ዙሪያ ነው ቪዲዮችን የምሰራው። አብዛኛውን ጊዜ ፊትና ቆዳን በተመለከተ ነው ማወራው። ስለዚህ ፍላጎቱ ካላችሁ ሰብስክራይብ አድርጉ፣ አዲስ ቪዲዮ አፕሎድ ሳደርግ ወዲያው እንዲደርሳችሁ ማለት ነው። ከዚህ ቪዲዮ ደግሞ አዲስ ነገር ካገኛችሁና ከተማራችሁ ላይክ እና ሼር አድርጉ። በሚቀጥለው ደግሞ በሌላ ትምህርታዊ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።